ባለፈው ዘመኔት ብዙ አጥፍቻለሁ ባለማስተዋሌም ተጎድቻለሁ። ማን ነው ስምሽ? ነጻነት ማሞ እባላለሁ። ከየት ከተማ መጣሽ? ከአዲስ አበባ። አዲስ አበባ የሰፈር ጎሮ። እንዴት መጣሽ? መልካም ወጣት። እኔ ለጓደኛዬ የተነሳ ነበር የመጣውኝ። ጓደኛዬ በጣም ታስቸግራለች፣ በጣም ከሚባለው በላይ እንዲህ ነው አለለም እና ብዙ ነገር ውስጥ ነው ያለፈችው እና 10 ወር ምናምን ከኔ ጋር ነው የኖረችው። ትዳሯን ትታ ልጆቿን ትታ ወጣ ማለት ነው። እኔ እሷን ለመቀየር ስወጣ ኢቭን ጫት ስትቅም አጠገቧ ነው የሚቀመጠው። ጓደኞች በጣም መጥፎ ጓደኞች አላት። ያንን ለመቀየር ከጎኗ አልለይም ነበር። የሆነ ታይም ላይ ጭራሽ ኢቭ ነው ጭፈራ ቤት መሄድ ነበረባት ሺሻ ለማጨስ። በዛ ታይም ራሱ ማለት የሆነ ነገር ውስጥ እስክቶ ማለት ነው። ቸርች ይዣ ትሄዳለሁ፣ ትሄዳለች ከኔ ጋር ችግር ቅማም ትሄዳለች፣ ችግር የለባትም። በጣም ደግሞ የእሷ ደግሞ አሰራሩ የዋ ነው። እሺ በጣም የሚገርመኝ ነገር ራይ ታያለች፣ ትሞላለች እና በጣም መጥፋት የሌለባት ልጅ ነች እና በጣም የዋ ነች። ሱቁ ስትሰራ የዋለችውን ንብረት እዛ ከጓደኞቿ ጋር ነው ወዳ የምትበትነው። እኔ ደግሞ በጣም ነው የምናደደው። እኔ አልጠጣም፣ አልቅምም፣ አላጨስም፣ ምንም አለለም። ግን አብሬያት ተሳታፊ ከጎኗ ተይ ለማለት ትፈራኝ ነበር። የሆነ ወቅት ላይ ትፈራኝ ነበር። መጨረሻ ላይ በጣም ስንደፋፈር መፍራት አቆመች ማለት ነው። እና ጓደኞቿም ችጅ ተያት፣ እቺ ፋራ፣ እቺ ሰገጤ ምናምን፣ እቺ እኮ ያልገባት ነው ይችላሉ። አንቺን? አዎ። እኔ ግን የገባው የሚያጨስ ነው። አዎ። ስለ ግራ የገባው እሱ ነው። እሺ። እኔ በጣም ገብቶኝ ነው የገባኝ ገብቶኝ ነው። ሰብካችኋለሁ፣ እዛ መሀል ቁጭ ብዬ እሰብካለሁ። እና በጣም በየዋህነት አምላኬ ወይ ከኔ ጋር እንዳለ በምን ልወቅ ብዬ ስጸልይ ቦሚት ታደርጋለች። ቦሚት አድርግም ሂደ አጸልይብኝ ወዮልሽ እያለች መታ እንደገና ትቅመዋለች። አጸልይ እያለች ማለት ነው። አሁንም ጠጥታ ምናምን ቦሚት ታደርጋለች ስጸልይ። እና ሌሎች ከእሷ ጋር ከምቅሙት ውስጥ አንድ ማለት በጌታ አይደለም ሙሉ ለሙሉ አሁን አይቅምም አይጠጣም። በየዋህነት እየሳቁብኝ ሆዱ ላይ በጣም ቦርጫም ነው እንዲተኝቼ ጌታ ሆይ ብዬ አልቅሼ ቦሚት አደረገው። መጠጥ አይጠጣም አሁን አይቅምም ችሎ በቃ አቆመ ማለት ነው። እሷ ግን ልታቆም አልቻለችም ነበረ። ግን መጨረሻ ላይ እዚህ ለመምጣት ተወሰወሰች በጣም እንዲህ ምን አንቺም ራስ ቋንቋው ተጋብቶብሻል። እሺ ተወሰወሰች። ከዛስ? እና እንሂድ አለችኝ። እሺ አንቺ ሱትሽን ለመተው ነው የምትሄጂ? እኔ ምን ለመተው ነው የሚሄደው አልኩኝ። እና ግድ የለሽም እንሂድ በእኔ ይሁንብሽ ብላ በጣም ጨቀጨቀችኝ። ሲጨቀጭቅኝ እሺ እንመዝገብ ደንብ ብሎክ ሆኗል እንትኑ ባንኩ ብሎክ ሲሆን ከዛ ብንጠይቅ ብሎክ ሆኗል። በቃ እናስገባን ጸጥ ብለን እንሄዳለን፣ ካልሆነ እዚህ ዘመዶች አሉ እያድር እንማራለን ተባባልንና በአንድ በእንትኑ ምንድን ነው በትራንስፖርቱ እንትን ላይ ሁለቱንም ብር አስገባን። እናንተ ናቸው ቦታ የምታጣበቡት። እሺ እና አስገብተን መጣን ማለት ነው። ስንመጣ ግን እኔ እንጃ በጣም ተጠቅሜያለሁ ከሚባለው በላይ። ለእሷ ነው የመጣችው? ለእሷ መጥቼ እኔ እንጃ ነፍስም አልቀረልኝም። እንዴት እንደ ለቅዱሳን ሁሉ ነው የሚያስፈልገው ይሄ ትምህርት ለከሌ አይደለም። እኔ ዘማሪዎች፣ ነቢያቶች ሁላ ያስፈልጋቸዋል። በጣም ይሄ ትምህርቱ ያስፈልጋቸዋል። ለምን ለአንድና ለሁለት ሰው አይደለም የሚያስፈልገው፣ ለአዋቂ ለህፃናት አይደለም፣ ለወጣቶች ብቻ አይደለም፣ ለአሮጊት ለትልቅ ሰው ለሁሉም ነው የሚያስፈልገው። በጣም ነው ትላንት እኔ ስፈልግ ነበር እራት ሰዓት ባይኔ። ማን ነው ሌላ ቅርታ የምጠይቀው? እኔ ልጄን ጠይቃታለሁ። አንዷን ለምን ልጄ በጣም እኔ ትንሽ ልጅ እያለው ነበረ የወለድኳት እና እሷ ውስጧ ላይ ቅሬታ አለባት። እኔ በዛ ታይም ትንሽ ስለነበርኩኝ እናቴ እና አባቴ ወስዶ ነው ያሳደጓት
እና ይከፋታል ምንም ጎሎባት አይደለም በቅንጦት ነው ያደገችው ግን ውስጧ እንትን አለባት ቅሬታ ብድግ ብዬ ነው የምጠይቅሽ ቃልዬ በጣም ይቅርታ እና ፈልጌና ወድጄ አላደረኩም ይቅርታ አርግልኝ በጣም ወድሻለሁ መንገዴ አንቺ ጥሩ ጓደኛ ነሽ ያለሽ በእናትሽ ነኝ አደራ አደራ ማነው ስምሽ ርብቃ ርብቃ የት ከት ከተማ ነው ወጣሽ ከአዲስ አበባ ከአዲስ አበባ እንግዲህ እስቲ በትንሹም ቢሆን እሷ ስለነገረችን አንቺ ግን እንዴት እዚህ ለመምጣት ፈለግሽ እኔ ያው በቲቪ ያየሁክ ነበር ከመምጣታችን በፊትና ብዙ ሰው ይወጣ ልክሳሉ ምናምን እነት እግዚአብሔር ነክቷቸው ነው ወይ ምናምን ይያልኩ ተታገላለሁ ከራሴ ጋርና በቃ ባለቀ ሰዓት አንድ ቀን ምናምን ነው ይቀርው በቃ መሄድ አለብኝ ሄጄ ማየት አለብኝ አልኳት እዛ እንዴት ምናምን አለች በቃ እንሂድ አጋጣሚ ስነል እንዳለችው ብሎክ ተደርጎ ነበር እንተን አልኳት አጋጣ ደወልና እዚህ አጋጣሚ አይቻለም ምናምን ስትል እባክሽ አልኳት እንደው ሁለቱ ሳምኖ ይዤ የምመጣው ውጪ መቀመጥ እንችላለን ግን ግቢ ካልገቡ ይጣፋሉ አልኳት ዋናው አገን እኔ ነበርኩ ይዘሽ እንደምትመጪ አስመስለሽ ማለት ያው እንደምንም በቃ መጣን ውጪ መቆየት እንችላለን ግን ያው እነተም አልገባም ነበር እንደዚህ እየተከታተልኩ አልማርም ለምን የሆነ እስከምመጣ ድረስ እስከ ቀዳሚ ማታ ድረስ በቃ ለመጨረሻ ጊዜ በቃ ሚገርም ስመጣ እንደምለወጥ አመኘን ይመጣውት ከዛ በጣም ወደሃለሁ እንደምለወጥ አመኘ ሳደርጋቸው የነበረውን በሙሉ እስከ 4 ሰዓት አድርገን ይመጣውት እስከ ማታ ማለት እስከ ቀዳሚ ማታ 4 ሰዓት ድረስ ሳጨስ ነበር ረጅም ሰዓት ተቀምጥሽ ተቀለሽ እንደዚህ አይ ብዙም ሱቅ ላይ ነው መሰራው ግን የቃምኩ የወጣው የገባው የሄድኩ ያወራው ስለሆነ አይታወቀኝም ጥቅም ያለሽ አዎ ማጭስ አረ ቀረኝ የለም አቀማለው ዋጭሳለው ጠጣለው ያውም ደግሞ እኔ ተለየ ነው ስልክ ከ11 ሰዓት በኋላ ይቀይረኛል ኖርማሊ እዛ ያሉት ጣራቸዋለሁ እኔ መቃም እንኳን ባልፈልግ ዛሬ ብዘል አልቀምም በቃ ብዬ ሁሌ ማታ ከራሴ ጋር ትግል አረጋለሁ ጧት ላይ እብድም ቢሆን መጥቶ ያስቀመኛል የሚገርም በራሴ ብርቅም ያለቀ ይመጣል ምን ነው ዛሬ ደብሮሻል ምናምን ይያሉ ሁሉም ያበርጫ በቃ ስንትም ይሁን የመጡ ጫት እየገዙልኝ ምናምን ይሄዳሉ እነሱን ላለማስቀየም በቃ 30 ቀን ማለት ይችላል ስንት አመት ወደ 7 አመት ኦኬ ትዳርሽስ ትዳሬ በዚሁ ምክንያት ነው የተፋታ ነው በሱሱ ሚገርም መልካም ባል ነው ያለኝ በጣም ጥሩ ሰው ነው ያው ስሙም ጥሩ ሰው አንተ ነህ ጥሩ ሰው ነው የሚባለውና እነተም ጥሩ ሰው ነው እኔ ነኝ ባል ማለት ይችላል ቤት ውስጥ ሁለት ልጆች ሶል እሱ ነው ኬር የሚያረጋቸው እኔ አልሰማም በቃ እቀማለሁ ቤት ማጨስ ስለማልችል ጓደኛዬ ጋር ሄዳለሁ ሩቅ ነው አጭሼ ፏ ብዬ ነው መጣው አለች ለምልክት መስክሪ ውጪና ያልሽ ተጨቀጨቀኝ ነበር እኔ ጋር ምትኖር ልጅ ካልወጣሽ ያለች ነበርም ከራሴ ጋር እየታገልኩኝ አራት ሰዓት ገባለሁ ልክ ስታስተምር ስለሱስ በቀደም ልጆቻችሁን ያሁን ሱቅ ነው ሙላው በጣም ናፍቀውኝ ይውላሉ እኔ ማግኘት ሲፈልጉ ግን እኔ አልሰማቸው ሱቁኝ እሳት አቀጣጥለሽ ተብቂ ነበር ማለት አለሽ ልጅቷና ከዛ እሳቱ ተቀጣጥሎ በር ላይ ካላየሁት ያመኛል አለቀላት እሷምና ልጆች ወደኔ እየሮጡ ሲመጡ ቆያ እንዴ ምናምን ላለው ሻውጃቸው በሩን ዘጋለው ሌላ ክላስ አለና እዛ አጭሼ ጨርሻ 4 ሰዓት ምናምን ሰውጣ ይተኛሉ እንዴ ለምን አስተኛሃቸው ብዬ ከሱ ጋር ጦርነት እና በጣም እሱን በድዩአለውና በሱስ ምክንያት ነው ከሱ ጋር የተጣላሁት ስንት ጊዜ ሆናችሁ ከተላያችሁ አሁን ወደ 10 ወር ሆኗል ወር አዎ አገባ አላገባ ልጆቹን እሱ ነው የሚያሳድገው እኔ ጥየለት ነው የወጣሁት በቃ አሳብዶኛል ማለት ይችላል ለሱሱ በቃ ትምርቱስ በፊት የነበረሽ ትምርትም ያው ተመረለው ያው በቃ አስቸጋሪ ነበርኩ እኔ አጠቃላይ እንዴ ገባሽ ወደሱስ ወደሱስ ያው በጓደኞቼ ምክንያት ነው የገባሁት የሚገርም ሐረር እኔ ሳለው አልቀምም እንደዚህ አይነት ነገር ሳለነካካ ነው የወጣሁት
እዚ አዲስ አበባ መጥቼ አጋጣሚ ልጆች ነበሩ እንዳለ በቃ አጠቃላይ በእንደዚህ የተጠመደ ሰው ነው እዛ ሆቴል ያላት ልጅ ነበርች አጋጣሚ ሷነች ያስለመደች ያው አስከሲያር ይገባል የጠፋት ባለ ውለታ እና ያው እዛ ነበር ሳጭስ በጣም ልዩ ተዝታለኝ እንደውም ሳጭስ አንዴ እንዲ ከባለቤቴ ጋር ሄደን በቃ ተደብቄው ገባውና መታወጣኝ ከሆቴሉ ከዛ የተናደድን በቃ እየተጣላን ገባንና መኪና ካልሰጠኸኝ አልኩት ሁለት ሰዓት አልፏል ካልሰጠኸኝ ልጅ አለ ከዛ አልሰማህም በቃ አምጣልኩት ቁልፉን ይዤ ሄርኩ እንዴት እንደደረስኩ አላቅም ገብቼ አጭሽ ምናምን ስለካ ከመቸኮሌ ተነሳ መስታወት ምናምን አልዘጋውም ከዛ እጄ አጭሽ ስመጣ ትልቅ ጉርጋር ነበር አጋጣሚ ዘለልኩት አይታወቀኝም በቃ እዛ ነገር ውስጥ ነው ያለሁት መስታወቱ እንደወረደ ነው ልክ ልከፍተው ስል ክፍት ሆነብኝ እንዳለና ኦ ብዬ ነው የጨውኩት ደንግጬ ማለት ነው ምን ነው ምናምን ብሎ መጥቶ ሲወጣ እንዴ ምን ወሰደው መስታወቱን መስታወቱ ምን ወሰደው ስል ሰዎቹም ተደናግጠው አጋጣሚ ለካ እንዳወረድኩት ምን ነግጅበትስ ብር አሁን ያደገ ነው ሱቁ እየበዛ ነው የለም አሁን ጣፍቷል ማለት ይችላልው በሱሱ ማለት ነው ስለዚህ ጋር በሰራ 20 ሺህ በሰራ 10 ሺህ ጂ ይወጣለው እናጠፋለን በቃ ጭፈራውስ ጭፈራም በቃ አስካስራ 12 ሰዓት እስከ 12 ሰዓት ነው ያው አይኔ ሁለት ቦታ ማይ ሲጀምር ነው መንገባ ሳስተምር ምን ተረዳሽ እዚ እውነት ስታስተምር በጣም ገብቶኛል በቃ አንደኛ ሲጀምር ሱሱን እንደማስረሻ ነበር መቆጥረው በቃ ልክ እኔ ለምን ጥቅም ያለሽ አሁን እሷ እንዳለችው በጣም ነው እንጣላው ባክሽተኝ ማስረሻዬ ነው እንዴ አትምጭብኝ እኔ ምናምን በሱ እንዳትመጭብኝ ላታለው እነተም እንዳለችው ትጸልያለች ያመኛል ለመድኩት ተለማመድኩት ቢያስመልሰኝም እንትነለዋለው በጣም ሚገርም እስከመመጣ እስከቀደም ይሁን ጄን ራሱ ሳታቃጥሎኛል የመጨረሻ ማስታወሻ ነው በቃ ሄብዬ ያ ለምን የርካታ ጥግ እዛ ድረስ ነው ለኔ ሚገርማሁን እዛ ጋር ርብቃን 11 ሰዓት ከሆነ ስለማናገኛት ሌላ ሰው ስለምትሆን ባን ጀምሮ ይሻላል ይላሉ ለምን 11 ሰዓት ከሆነ ሱቅ ውስጥ ሰው እንዳለ ዘጋባቸዋለሁ በቃ ውጡም የለም አልናገርም ዘጋግቼባቸው ልክ በሩ ልቆልፍ ስለሚወጡት እና በጣም ስለዓላማ ስለምኞት ከውድቀት ስለመነሳት ስለማንነት ቀውስ አስተምር ምን ተረዳሽ ነት በጣም ሰው የሚለውጥ እኔም ብቻም አይደለም እነት ነው አሁን እስከ ትላንትና ማታ ድረስ ራሱ ስትመጪ እንዴት ነው ሲሉኝ እኔ ተለውጫለሁ ካሁን በኋላ ገስተን እንጠብቅሽ የሆነ የሚያስፈራ እንትን አለውና እሱን ገስቼ ነው መጠብቅሽ ምናምን ሲሉኝ ራሱ አይ እኔ የለውም አሁን ሲጀምር እንደውም ካንአንተ ጋር አልቀጥልም ተለውጫለሁ እኔ የሚቀጥለው አመት እንደውም እናንተን ሁላ ይዤ ነው መጣው ብዬ ለሆነ ልጅም ለጓደኛዬም ነግሬታለሁ ና ስመጣ ራሱ በቃ የመጨረሻዬ ነው ብዬ አምጣሽው ታው እናቴ በጣም ይቅርታ አባቴም እጅግ በጣም ይቅርታ ባለቤቴም በጣም ይቅርታ አርግልኛው አጥፍቻለሁ ባለማወቅ ነው በጣም ይቅርታ አርግልኝ ልጆቼንም በጣም ወዳቸዋለሁ ይቅርታ አርጉልኝ በጣም አመሰግናለሁ በጣም ነው ወድ ቀረው ጉዞ Sirahin, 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 sirahin.